ሰላም ጤና ይስጥልን ውድ የነሰር ሚዲያ ተመልካቾች፣ ዛሬ ግንቦት 18 ቀን ዜናዎችን ይዘን ቀርበናል። ተከታተሉን። በቅድሚያም አበይት ዜናዎችን መንግስት በመስራቅ ወለጋና በከማሼ ዞን በተለያዩ ግዚያት በአዋሳኝ ወረዳዎች የሚደረግን የተኩስ ልውውጥ ለማስቆም ባለመቻሉ ለከፋ ሁለንተናዊ ችግር ተዳርገናል ሲሉ ነዋሪዎች ተናገሩ። ህወሓት እስካሁን 22 የትግራይ ግዚያዊ አስተዳደር አባላትን ገሏል፣ 20 የሚሆኑትንም አግቷል። ለወይዘሮ ኬሪያ ኢብራሂም ክስ በቀረበባቸው የህወሓት አመራሮች ላይ ምስክር ለመሆን ከጠቅላይ አቃቢ ህግ ጋር የገቡበትን ስምምነት በማፍረሳቸው በህግ አግባብነት ያገኙትን የምስክር ጥበቃ እንዲቋረጥና በተጠረጠሩበትም ወንጀል ክስ እንዲመሰረትባቸው አቃቢ ህግ ወሰነ። ኢትዮጵያ ለመላው አፍሪካ የነጻነት ቀንዲል ሆና እንድትዘልቅ በጋራ እንረባረብ ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ማህበረ ቅዱሳን አንድ መደበኛ አገልግሎት እንደታሰረበት አስታወቀ። እነዚህንና ሌሎች ዜናዎችንም ይዘን ቀርበናል። በየቀኑ ታማኒና ትኩስ ዜናዎች እንዲደርሱ የዩቲዩብ ገጻችንን ሰብስክራይብ በማድረግና የደውሏን ምልክት በመጫን እንዲከታተሉን በአክብሮት እንጠይቃለን። ወደ ዕለቱ ዜናዎች እናልፋለን። መንግስት በምስራቅ ወለጋና በከማሼ ዞን በተለያዩ ግዚያት በአዋሳኝ ወረዳዎች የሚደረግን የተኩስ ልውውጥ ለማስቆም ባለመቻሉ ለከፋ ሁለንተናዊ ችግር ተዳርገናል ሲሉ ነዋሪዎች ተናገሩ። መንግስት በምስራቅ ወለጋና በከማሼ ዞን በተለያዩ ግዚያት በአዋሳኝ ወረዳዎች የሚደረግን የተኩስ ልውውጥ ለማስቆም ባለመቻሉ ለከፋ ሁለንተናዊ ችግር ተዳርገናል ያሉት የአካባቢው ነዋሪዎች ዛሬም ተኩስ እንዳለ ተናግረዋል። ዛሬ ግንቦት 18 ቀን 2013 ከጠዋቱ 12 ሰዓት ጀምሮ በከማሼ ዞን ሶጌ ወረዳ ሃንገር ሚጤ ቀበሌ ልዩ ስሙ ሸንኩራ በሚባል አካባቢ በቡድን መሳሪያ የታገዘ የተኩስ ልውውጥ እየተደረገ ነውም ብለዋል። የተኩስ ልውውጡ እየተደረገ ያለው በኦሮሚያ ልዩ ኃይልና ራሱን የቤንሻንጉል ነፃ አውጪ ብሎ በሚጠራው አማጺ ቡድን መካከል መሆኑንም የሚናገሩት ነዋሪዎች በጫካና በቤተ ክርስቲያን ያለምንም እርዳታ ከተጠለልን ሳምንት አልፎናልም ብለዋል። ተኩሱ እየጠነከረ ሲመጣ ብዙዎች ከቤተ ክርስቲያን በመውጣት ወደ ጫካ ለመግባት ጭምር እየተገደዱ መሆኑንም ገልጸዋል። በከማሼ ዞን ሶጌ ወረዳ በኦሮሞ ልዩ ኃይልና በኦነግ ሸኔ ጥቃት ከምስራቅ ወለጋ ዞን ጊዳ አያናና ሊሙ ወረዳ የተፈናቀሉ ከፍተኛ ቁጥር ያላቸው አማሮች በችግር ላይ እንዳሉም ይታወቃል። መውጫ መንገድ ባለመኖሩ ከሁለት ታጣቂዎች በኩል ጥቃት ይፈጸምብናል በማለት መጡ በተባለ ቁጥር በየጫካው ሲሯሯጡ እንደሚውሉም ተገልጿል። ኢትዮጵያ ለመላው አፍሪካ የነጻነት ቀንዲል ሆና እንድትዘልቅ በጋራ እንረባረብ ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን 58ኛው የዓመት የአፍሪካ ህብረት የምስረታ መታሰቢያ በዓልን በማስመልከት መልእክት አስተላልፈዋል። የመላው አፍሪካን የአንድነት ጥላ ምልክት ለሆነው የአፍሪካ ህብረት በዓል እንኳን በሰላም አደረሳችሁ ያሉት አቶ ደመቀ የአፍሪካን ቀን በየዓመቱ ሲዘከር ሀገራችን ኢትዮጵያ ነጻነቷንና ክብሯን በቀዳሚነት አስጠብቃ መዝለቋ በአህጉር አቀፍ ደረጃ ደማቅ ታሪካዊ ትርጉም ይቸረዋልም ነው ያሉት። ከ125 ዓመታት በፊት በወራሪ ኃይል ሀገራችንን በቀኝ የማሳደር ቀቢጸ ተስፋን ተከትሎ የቁርጥ ቀን ጀግኖቻችን ባደረጉት አኩሪ ተጋድሎ የአድዋ ድል ባለቤት የመሆን ዘላለማዊ እድል ተጎናጽፈናል ሲሉ ነው የገለጹትም። በተመሳሳይ የአፍሪካ ቀንን የምናከብርበት ታሪካዊ ምክንያት እንደ አህጉር በጸረ ቅኝ ግዛት ተጋድሎ የተመዘገበ አኩሪ ድል ለመዘከር ሲሆን መቼም ቢሆን በውጭ ኃይሎች ጫና የማንንበረከክ ስለመሆናችን ሕያው ማረጋገጫ ነው።
ነውም ብለዋል። በዚህም ወቅት በሀገራችን የውስጥ ጉዳይ እያማተሩ በሉዓላዊነታችን ላይ ለሚሰነዘሩበት ድፍረት አዘል ጫናዎች እንደማንበረከክም በግልጽ ሊታወቅ ይገባል ያሉት አቶ ደመቀ ኢትዮጵያውያን በአንድነት በመከባበርና በአሸናፊነት መርሆች በዓለም አቀፍ አውድ በነጻነትና በተወዳዳሪነት ጸንተን እንቀጥላለንም ብለዋል። የድል አድራጊነት ወኔያችንን በማጥበቅ ኢትዮጵያን በመጪው ጊዜያት ለመላው አፍሪካ የነጻነትና የኩራት ቀንዲል ሆኖ እንድትዘልቅ በጋራ እንረባረብ በማለትም በማህበራዊ ትስስር ገጻቸው አስፍረዋል። ህወሓት እስካሁን 22 የትግራይ ጊዜያዊ አስተዳደር አባላትን ገሏል፣ 20 የሚሆኑትንም አግቷል ሲል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ህወሓት በተለያዩ የትግራይ ክልል አካባቢዎች እስካሁን ድረስ ብቻ 22 የክልሉን ጊዜያዊ አስተዳደር አባላትን መግደሉን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ከዚህም በተጨማሪ 20 ጊዜያዊ አስተዳደር አባላትን በህወሓት መታገታቸውንና 4 የአስተዳደሩ አባላት ደግሞ ጉዳት ደርሶባቸው ለሕክምና ሆስፒታል መግባታቸውን የአስቸኳይ ጊዜ አዋጁ መረጃ ማጣሪያ ጨምሮ ገልጿል። በትናንትናው ዕለት በርከበ ካህናት የቅዱስ ሲኖዶስ ጉባኤ የመክፈቻ ጸሎት ሰዓት በመደበኛ አገልግሎት ከስራ ገበታው ላይ ተወስዶ ታስሯል። ጉዳዩን ማህበሩ እየተከታተለ መሆኑን የገለጸው ማህበሩ የደረሰበትን ተከታትሎ እንደሚያሳውቅም ጠቁሟል። ለወይዘሮ ኪራ ኢብራሂም ክስ በቀረበባቸው የህወሓት አመራሮች ላይ ምስክር ለመሆን ከጠቅላይ አቃቢ ህግ ጋር የገቡትን ስምምነት በማፍረሳቸው በህግ አግባብነት ያገኙትን የምስክር ጥበቃ እንዲያቋርጥና በተጠረጠሩበትም ወንጀል ክስ እንዲመሰረትባቸው አቃቢ ህግ ወሰነ። ሪፖርተር ከጠቅላይ አቃቢ ህግ ምንጮች ያገኘው መረጃ እንደሚያመለክተው ወይዘሮ ኬሪያ በቁጥጥር ስር ከዋሉ በኋላ ከጠቅላይ አቃቢ ህግ ጋር ስምምነት አድርገው በጠቋሚዎቻቸው ምስክር ጥበቃ አዋጅ ቁጥር 699/2003 መሰረት ጥበቃ እንዲደረግላቸው ተወስኖ በዚሁ አግባብ በፍርድ ቤት ውሳኔ ከእስር ተለቀው ነበር። ይህንንም ተከትሎ ጠቅላይ አቃቢ ህግ በተሰጠው ስልጣን ተጠርጣሪዋ ምስክር ለመሆን ፈቃደኛ ሆነው በገቡት ስምምነት መሰረት ዝርዝር የምስክርነት ቃላቸውን በነጻ ፈቃዳቸው በጽሁፍና በቪዲዮ ካሜራ እየቀረጹ ማስመዝገባቸውንም ምንጮች ገልጸዋል። ይሁን እንጂ ምስክሯ በገቡበት ስምምነት መሰረት ለምርመራ ቡድኑ በፍቃዳቸው የሰጡትን ምስክርነት ለፍርድ ቤት እንዲሰጡ ግንቦት 17 ቀን 2013 ዓ.ም የፌዴራል የመጀመሪያው ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ ጊዜ ቀጠሮ ችሎት በቀረቡበት ወቅት ምስክር ለመሆን ፍቃደኛ እንዳልሆኑ ለፍርድ ቤቱ መግለጻቸው ለማወቅ ተችሏል። በጠቋሚዎችና ምስክር ጥበቃ አዋጅ ቁጥር 699/2003 አንቀጽ 11 መሰረት የጥበቃ ተጠቃሚ የሆነ ሰው ስምምነቱን በማክበር በፍርድ ቤት ምስክር የመሆን ግዴታን የሚጥል በመሆኑ እንዲሁም በዚሁ አዋጅ አንቀጽ 11 ስር ተደንግጎ እንደሚገኘው የጥበቃ ተጠቃሚው ግዴታውን ሳያከብር የቀረ እንደሆነ የጥበቃ ስምምነቱ ውል እንደሚቋረጥ የተደነገገ በመሆኑ ጠቅላይ አቃቢ ሕግ ከምስክሯ ጋር የነበረውን የምስክር ጥበቃ ስምምነት ማቋረጥን ምንጮች ገልጸዋል። ወይዘሮ ኬሪያ ምስክር ለመሆን ስምምነት ገብተው ዝርዝር የምስክርነት ቃላቸውን ሰጥተው የጥበቃ ተጠቃሚ ከሆኑ በኋላ ሀሳባቸውን በመቀየር ስምምነቱን ስለጣሱ የምስክርነት ጥበቃው ተቋርጧል። ተጠርጣሪዋ ምስክር የመሆን ሀሳባቸውን የተዉ በመሆኑ መጀመሪያ በተጠረጠሩበት ወንጀል ክስ የሚቀርብባቸው ይሆናልም ብሏል። በወንጀል ተጠርጥሮ የተያዘ ወይም ክስ ቀርቦበት በክስ ክርክር ሂደት ላይ ያለ ሰው ስለቀረበው
ክስና ሁኔታዎች ጉዳይ የሚታመን ዝርዝር መግለጫና ጥቆማ ከሰጠ ከተጠርጣሪው ወይም ከተከሳሹ ጋር በመስማማት ክሱን መተው ወይንም ምስክር ማድረግ የህዝብ ጥቅም ማስከበር በህግ የተፈቀደ አሰራር መሆኑን የገለጹት ምንጮች ይህ አሰራርም የቆየና በተለያዩ አገሮችም የህግ ስርዓት የሚተገበር መሆኑም ተገልጿል። በዚህ መሰረት የምስክር ጥበቃ የተሰጣቸው ወይዘሮ ኬሪያ በርካታ ጠቃሚ መረጃዎች ማስረጃዎች እጃቸው ከሰጡበት ቀን ጀምሮ በፍላጎታቸው ለምርመራው ቡድን መስጠታቸውን ምስክር ለመሆን መስማማታቸውን እንዲሁም በራሳቸው ፍላጎት እጅ መስጠታቸውን ከግምት በማስገባት የምስክር ጥበቃ እንደተሰጣቸው ገልጿል። ለፋሲል በሸራተን አዲስ በተዘጋጀው የገቢ ማሰባሰቢያ ፕሮግራም እስካሁን 150 ሚሊዮን ብር በላይ ቃል ተገብቷል። የ2013 ኢትዮጵያ ቤኪንግ አሸናፊ ፋሲል ከነማ ስፖርት ለኢትዮጵያ በሚል መርህ በሸራተን አዲስ በተዘጋጀው የገቢ ማሰባሰቢያ ፕሮግራም እስካሁን ከ150 ሚሊዮን ብር በላይ ቃል ተገብቷል። በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የዛሬው ቀን ፋሲል ከነማ ለኢትዮጵያ ኩራት የሆነበት የአፍሪካውያን ቀን ስለሆነ ልዩ ያደርገዋልም ብለዋል። ኢትዮጵያ በተለያዩ መስኮች በርካታ ጀግኖች አሏት ያሉት አቶ ደመቀ የዛሬው የገቢ ማሰባሰቢያም የፋሲል ከነማ ቡድንን ማገዝ ብቻም ሳይሆን ጀግኖች ኢትዮጵያውያንንም ማገዝ ነው ብለዋል። ፋሲል ከነማ መተባበርና መተጋገዝን አስተምረውናል። በኢትዮጵያ የተለያዩ አካባቢዎች የጎንደር ላይ ተሰባስበው ኢትዮጵያን ቡድን ሰርተው ምሳሌ ሆነዋል። ይህንንም ኢትዮጵያዊ ቡድን ደግሞ ማገዝ ያስፈልጋል። ለዚህም ነው ፋሲል ከነማ ከክለብም በላይ ነው ሲሉ ተናግረዋል። ፋሲል ከነማ በተለያዩ ችግሮች አልፎ ከዚህ መገኘቱ የሚያኮራ ነገር ነው። ነገር ግን በርካታ ችግሮች አሉበት። እነዚህንም ችግሮች ደግሞ በመንግስትና በተለያዩ ተቋማት ትብብር መቅረፍ አለባቸው። ፋሲል ከነማ በአፍሪካና በተለያዩ መድረኮች ደምቆና አኩሪ ታሪክ እንዲያስመዘግብ የክልላችን መንግስትም ከጎኑ ነው ያሉት ደግሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ናቸው። በገቢ ማሰባሰቢያ መርሃ ግብሩ ላይ ክልሎች፣ ባለሀብቶች፣ ድርጅቶች እና ግለሰቦች የተለያዩ መጠን ያለው ገንዘብ ቃል እየገቡ ሲሆን እስካሁን ድረስ በድምሩ 150 ሚሊዮን ብር በላይ ቃል ተገብቷል። ለዛሬ የነበሩ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ዋሉ።